Gaitaïsus, unatenya, uedad. Allez. ስለዚህ ወንድሞቼ ብሎ ሲጠራቸው አላፈረም መጻፍ እንደሚል ክብደቱን አገኛችሁ እሺ ለምሳሌ አሁን እኔን ሐዋርያ ብትሉኝ ወንጌል ይዞ የሚዞረው ሰውዬ ማለት ነው ፓስተር ብትሉኝ እኛን የሚመገበው ሰውዬ ማለት ነው ወንድሜ ብላችሁ ወይም ወንድም ከሌ ብላችሁ ስጠሩኝ የእግዚአብሔር ልጅ ማለታችሁ ፓስተር ብለህ ስታገለግ የኛ አገልጋይ ማለት ነው ፓስተር ስትለኝ የኛ አገልጋይ የኛ መጋቢ እኛ አስተማሪ ማለት ወንድም ብስትለኝ ቀጥታ ከቸርች እንወጣና ሰማይ እንገባለን የእግዚአብሔር ልጅ ነኝ የጌታ ኢየሱስ ክርስቶስ ታናሽ ወንድም ነኝ ኢየሱስ ወንድሞቼ ብሎ ሲጠራን ምን አላለም አላፈረም ጭራሽ ምን አለ ከዚህ በኋላ የቀደሰንና የተቀደስነው ከአንድ ቢሰብ ስለሆነን ስምን ለወንድሞቼ ነግራቸዋለሁ በማህበራቸው መካከል ተገኝቼ በዜማ አብሬ ዘምራለሁ አለ ኢየሱስ እና ሊቀ ካህናቱ ስራው ምን እንደሆነ እንድታቁን ይዘምራል ኢየሱስ አለ ሁለት ሶስት ሆኑ በስሜ እኔ ማህላቸው አለ ብሏል ለብዙ ምክንያት ማህላችን አለ አንዱ ለምንድን ነው ከኛ ጋር አብሮ ሊቀ ካህናት ይዘምራል በአጠቃላይ ሊቀ ካህናት የማይመራው የካህናት አምልኮ የለም ሊቀ ካህናት ፊታውራሪ ያልሆነበት የካህናት መስዋዕት የለም ሊቀ ካህናት በካህናት መዝሙር ላይ አምልኮ ላይ ዋነኛው ሁሉም ካህናት ከሊቀ ካህናቱ ጀርባ ተሰልፈው ነው በእግዚአብሔር መገኘት ፊት የሚቆሙት ሊቀ ካህናት በሌለበት ካህን ተደርድሮ አያመልክም ሊቀ ካህናቱ በካህናቶቹና በቅዱሱ እግዚአብሔር መካከለ መካከለኛ እሱ የሌለበት አምልኮ የለም ለዚህ ነው አምልኮ ራሱ ሊቀ ካህናቱ ባለበት ቦታ የሚመለከው እሱ በሌለበት ቦታ አይመለክም ጧት የት ነው ያመለካችሁት እንትን ቸርች እዚ ቸርች እንዳትሉ የት ነው ያመለካችሁት ሊቀ ካህናቱ ባለበት በዚያ የት በእጆች ባልተሰራችሁ ይሄ በእጅ ነው ይሰራው የእናንተም ቸርች ግንብም ብታረጉት በእጅ ነው የሚሰራው በእጆች ባልተሰራች በራሱ በጌታ በተተከለች ሰማያዊቷ መቅደስ ውስጥ በምን በመንፈስና በእውነት አብ አለ ሊቀ ካህናታችን ኢየሱስ አለ እዛ ነው ያመለከነው መሬት ላይ ያመለከ ምስኪን ነው መሬት ላይ ያመለከ ገብቷቸዋል መቅደሷ ተመርቃ ከተከፈተች ስንት አመቷ ነው 2000 አመቷ ኢየሱስ የቸርች አገልጋይ ሳይሆን የመቅደሲቱ የእውነተኛይቱ ድንኳን አገልጋይ ነው እና የትምውን ለጻህና ለዝናብ መጠለያ ውስጥ ሆነ ግንብም አርገው ቆርቆሮም ለጻህና ለዝናብ ነው ያምልኮ ቦታ እዚህ አይደለም የት ነው በእጆች ያልተሰራች በጌታ የተተከለች ኢየሱስ በዚያ አገልጋይ ሆኖ የተቀመጠባት ሰማያዊቷ መቅደስ በመንፈስ የምንሆነው እዛ ለመግባት ነው ዛሬ ጠዋት ላይ በአለም ላይ ያሉ ብዙ ክርስቲያኖች እዛ ነበሩ በእያሉበት ሀገር ጣሊያንም አሜሪካንም ቻይናም ኢትዮጵያም ጋናም የትም ይሁኑ እዛ ነበሩ አንዳንዱ ግን እዚ ነበር ኳይሮ ሲሞቅ አብሮ ይሞቅ ነበር ኳይሮ ሲበር በኢየሱስም ሰማይ ተዘግቷል ዛሬ የታሰረ አምልኮ ነው ሲል ነበር እዚሁ ነበር የታደለ ደግሞ ኳይሪ ሙቅ አይሙቅ የራሱ ጉዳይ ይገባ ነበር ለምን ተመርቃ ተከፍታለች ዛ ቦታው ጋር ስንደርስ ምናየው ይሆናል ማለት ነው ይሄ ነው ሲያሚዎቹ ሌላ ሲያሚ አንድ ብቻ እንጨምርና እሱንም ለማብራራት እንሞክር ታላቁ ካህን ይለዋል ኢያሱ 20 ቁጥር 6 ላይ ሌላ ሲያሚ አንብ በማህበሩ ፊት ለፍርድ እስኪቆም ድረስ በዚያ ሞራት ያለው ታላቁ ካህን እስኪሞት ድረስ በዚያሽ ከተማ ይቀመጥ ይላል ይሄም እንደዚሁ አንዱ ወንጀለኛ ነው ወንጀለኛ ሰው ታላቁ ካህን በዮትስ ካለ ድረስ እንዳይሞት ወደማጸኛ ግንብ ይግባ የሚለው ነው እኔ ፈለኩ ስም ነው ታላቁ ካህን የቀድሞ ደግሞ ዋንኛው ካህን ሌላው ከወንድሞቹ የሚበልጠው ካህን ይባላል ሊቀ ካህናት የሚለው አላማው ምን እንደሆነ በአንድ ጥቅስ አንበን እንየው የሊቀ ካህናት መሾም አላማው ምንድነው? እግዚአብሔር ለኔ እዚህ ቤት ላለነው ሰዎች ሊቀ ካህናት ኢየሱስን ለምን ሾመልን? አላማው ምንድነው? የሊቀ ካህናት አላማው አንድና አንድ ነው። ከሰዎች መሃል ተመርጦ የእግዚአብሔር በሆነው ማናቸውም ጉዳይ ወይም ነገር ሁሉ ለሰዎች ይሾማል። የዓላማው ያ ነው። የሊቀ ካህናት መሾም አላማው ምንድነው ሲባል አንድ ነገር ነው
تقلل لمیادر گواسب اسونو ابراویان مرف امست کتر اند مرف امست کتر اند الیک اکانات یسوس الیک اکانات چنو سنل علام آمون دنو سیبال مرف امست کتر اند لیک اکانات هلو سلحات ایت مبان نمسوات لیکر کسو تمردو لگزیابیر بهونو نگر هلو سلسوی شو مادن اتر لارگو لیک اکانات هلو سلحات ایت مبان نمسوات لیکر مالزنو کساو تمرتو لگزیابیر بهونو نگر هلو سلمان لسونو سلسوی شو مال سلسوی شو مال یلیک اکانات مش شو مال آماؤ کهات ایت گاره به تگنانیو گود داوچ کمسوات گاره به تگنانیو گود داوچ کساو محال تمرتو بنزی منفسایوی نگرو چلای ماچرو یگزیابیر بهونو مناچوم گود داوچ لای اگزیابیر ناسویون به تملکت من بالو منفسایوی گود داوچ لای سلامانی شمال سلسوی شمال سلسو تبلو شمال میگر ما سو اگزیابیر شمالین بلوای دل انم اچس اینن گود دایماس پس ام بچه مالچلیم انم اچس آن تفیت مکو مالچلیم اندوم مفته فلگلیم بلو سایهون اگزیابیر یه سون وسون نت یه سون دیکام یه سون عالم چال سلام میاوک که سو محال مرتو یک زیابیر بهونو مناچوم گوداوچ یه تنیام کهز بینور یه تنیام منفسای عالم لایال گودای بینور سلام اینجا یشو مالیکا کانات نه باچرو وده یسوس تامت او اگ زیابیر یسوس لیکا کانات آرگوشو مالن با اگ زیابیر گوداوچ لای بنیانا بگذاریم بالو یه تیم گود داوچلای یه تیم کهز یه تیم رئس یه تیم منفزای نگروچلای بگذاریم یسوسن لنجانو سلنجا شومولن. آبی؟ یا اول لنجام اسکیدال گن تو رو بدم میگل تاو سلنجا تشومال. دستی به سماي بول. بگذاریم سالم منو سلنی لیکا کهانا شومول لنجان. بمانه چهوم گوداوشه که زیابیرگار بالن مانه چهوم گوداوشه گوداین میاسفتم نگرین میاستنگید یه بالای یهونه لیک اکانات زیابیر شمول لیا سلنه آله سلنه تشمول وند می تشمول یا لالاتو تالا کند می تشمول آمین استی انننا وندم می‌بر، کاند بیت سبنن، الله کو وندم می، یه مدانی راس، به بزوم کارات فتنو، فلسومونو تگین توار، بنه دکام مکنیات، بنه گرلت مکنیات، یه میک اریالم، یک ادیسن یسوع، اننا انه، کاند بیت سبنن، اگزیابیر بولو ای سوچ. حالاق لیکا کانات، حالاق اون وندمین، ایسوسین، سلنه شوموتال، یه تیم گودای بلو، یه تیم رئس، بنین نابق زیابیر مکاکل، بالو گودای هچولو، اسفالت آمی، مکاکل اینجا، گودای نمیارواروت الین، میاسچه کل الین، لیکا کانات، تا شمول الینیا. آمین. آمین. کالم انسگاهونه. کالم انسگاهونه. کال سگاهونه بذ بزوم کنیاتو چالو. آدلا. کن زاوست اندو. لیک اکاهنات لنجا سلامی اسفلگن. لیک اکاهنات دمو کمل اکت های مرتن. کمل اکت کمرتن. لیک کمل اکت نمیانو. آدلا. کمل اکت مرتن. لیک کمل اکت نمیانو. این یارو مو کاهناتو چینن. نه یه کاهنات حالا کانمی اسفلگن. لیک اکاهنات. لیک اکانات کاسفل لگنی یک دسامون لبته لمن لیک اکانات کاملا اکت تمرتو لسوایشم لمن ملاک یسوع کهز لیگاو اچیلم یسوع دکام لیاوکاو اچیلم یسوع اون گودای لیاستن اگر اچیلم یسوس سوهونه کال سگهونه لمن سوهونه سیبال لیک اکانات کسوا تمرتو آرهلا لگزیابر بهونو مانه چون گودای مالاتنون اگر هلو سلامان سلسو یشمال انگلیسی یاد ترونو. Every high priest مالاتونو. Every high priest is elected from among the people and is appointed to represent the people.
represents the people in matters related to God. To offer gifts and sacrifice for sins. To represent the people in matters related to God. Represent the people. And now is that representative? Talk Allah? Wakulu yekom Allah? Allah? Bamanachum matter och lai. Bamanachum kezoch. Bamanachum gudde och lai. Wakil Allah? Wakil Allah? Adala? Saunoa. But some son. Saus alone is on a gerigabal. Kez higabal. Chigri higabal. Yakarabko dosi higabal. Higabal. Degmo, degnatum takalachu. Benegar wulu tafatunwal. Nyaga chigurum de no metas at negra, yeneba zanegar kaltafatan kufar de bal. Subenegar wulu tafatun. Oh, katat becker. Benegar wulu fitsamone alafas alone. Nagar higabal. ኢየሱስ ማለት ሚቀጥሉት ክፍሎች ጋር ስንገባ በጣም ወንደርፉል የሆኑ ነገሮች እናገኛለን። ይሄ ሊቀ ካህናታችን ይሄ ንሳ አባታችንን እግዚአብሔር ነው የሾመልን እኛ አይደለንም። ብዙ ከሌሎቹ ካህናቶች የሚለይበት የሚበልጥበት ነገር ስላለው እግዚአብሔር ሾመልናል። በነገር ሁሉ ሚራራልን ሊቀ ካህናት ኢየሱስ አለን። መጽሐፍ ቃል ለምን ስጋ ሆነ? ከብዙ ነገሮች አንዱ ያው ለብዙ ነገር ነው የሚጠቅመን ብለናል። የቃል ስጋ መሆን ቃል ስጋ ከሆነበት ቀን ጀምሮ ብዙ ነገር ጠቅሞናል። የስፍራ ልውጦች ላይ ተመረናል አይደል እንዴ? ቃል ስጋ ስለሆነ ከጻንነት ወራት እስከሚሞትበት ሰዓት ታዘዘ፣ ግን ሁሉ ተጠበቀ። ስለዚህ ስጋ መሆኑ ጠቀመን። ምን በመታዘዙ የሚያምኑበት ሁሉ ጽድቅ ሆኖ ይቆጠርላቸዋል። ለዛ ጠቅሞናል። ቃል ስጋ ሆነ ለምን? ከዛ ደግሞ ያልፋል። በድህነት ኖረ ለምን? እናንተ በርሱ ደህነት ባለጠጎች ሆኑ ዘንድ እሱ ሀብታም ሆኖ ሳለ ስለናንተ ደሃ ሆነ። ከዛም ያልፋል። ቃል ስጋ ሆነ ለምን? ሌላም ነገር ሊጠቅመን። በርሱ ቆስልናንተ ተፈወሳችሁ። በቃ ተጨነቀ ተሰቃየ። ምናን አምላክ አይሰቃይም በሰውነት ነውና ተጨነቀ ተሰቃየ ወዘዘ። በርሱ ቆስል ግን እኛ ምን ሆነን ተፈወስን። ስለዚህ ቃል እንደዚህ ብለሲንጎች አሉ። ሌላ ቃል ስጋ ሆነ እና ምን ጠቀመን? በስጋውም የሆኑ ነገሮች ጥቅማቸዋል። ቃል ስጋ ሆነ ምን ሆነ? መከራን ተቀበለ። በእንጨት ላይ እርጉም ሆነ። ከዛስ? በእንጨት ላይ የሚሰቀል እርጉም ነው እንደተባለ ከግርግማን ዋጀን። ያ ብቻ አይደለም፣ ቃል በስጋ ሞተ። እንኪያስ የሚያምኑበት ሁሉ ሞቱ። የሞተ ከኃጢአቱ ጸድቋል። we are free from charge ማለት ነው። የትኛውም ክስ ይዞ የሚሮጥ አካል የለም። ሞተ እንኪያስ ሁሉ ሞቱ። የሞተስ ከኃጢአቱ ምን ሆኗል? ጸድቋል። በፍርድ ቤት ሲሄድ ነጻ ተብሎ ተለቀቀ። ለምን? ሞቷል። ሰውየው ቁጥፋት አጥፍቷል፣ ግን ሬሳውን ይዘው ሄዱ። ፍርድ ቤት አየና አሰናበተው። የሞተስ ከኃጢአቱ ምን ሆኗል? ጸድቋል። በስጋ ምን ሆነ? ከሙታን በትንሳኤ አካል ተነሳ። ጠቅሞናል ማለት ነው። ጠቅሞናል። በስጋ ሰውነት፣ በትንሳኤ አካል ሰውነት፣ በአጥንትና ስጋ ትንሳኤ ከመቃብር ወጣ። ከዚያሳ እግዚአብሔር አየ የሰውነት ጠቀም ሾመው። ሊቀ ካህናት ከሰው ተመርጦ የእግዚአብሔር በሆነ ነገር ሁሉ ላይ ስለ ሰው ይሾማል። ቃል ስጋ ሆነ ለምን ተቀመን? ሊቀ ካህናት ሆኖ እንድሾም። ስለዚህ ከዚህ በኋላ ሞቶ ያልተነሳ ንስሐ አባት አያስፈልገንም። የግድ ንስሐ አባት፣ የአዲስ ኪዳኑ ንስሐ አባት ሞቶ የተነሳ መሆን አለበት። አገኛችሁ? ንስሐ አባታችን ወይም ሊቀ ካህናታችን ምን መሆን አለበት? ሞቶ የተነሳ በነገር ሁሉ ተፈትኖ ፐርፌክት ሆኖ የተገኘ። አንተ እኮ አባቴ አቤት የሆነች ልጅ አይቼ ተመኘው ስል እንዴት ተመኛለህ ይላሉ። አልተመኙም ሳቸው። ተመኝተው ሊሆን ይችላል። እግዚአብሔር ያውቃል። ካልተመኙ ጤናማ አይደሉም። በነገር ሁሉ ይራራልሃል። መጽሐፍ ነው የሚለው። ይራራልሃል። እሱ ይራራል። እሳቸው አይራሩም። የድሮዎቹ እሱ ግን ይራራል። ኤሊ የሚባለው ሊቀ ካህናት እንኳን በሐና ላይ እንዴት እንደሚናገር አይራራም። አንቺ ሰካራም እያለ ይሳደባል። ሴትዮዋ ሰክራ አይደለ ሀዘን ነክቷት ነው። ማይራራ ነው ራሱ። አሁን አንተ ራሱ እዚህ ቸርች ውስጥ ንስሐ አባት ቢኖር እኮ አይራራለህ። ሄደ ወንድም እንትና አቤት በቃ አባ ብለህ ብትሾመው እና ንስሐ አባት ብናደርግልህ ወንድም እንትና አቤት በቃ እንደዚህ ነው ትንሽ ቃተች የሆነች ነገር ትንትናለች። ምን አስቴር የምትባል ልጅ አለች። እሺ እና በቃ ትንሽ እንትን ተሳሳትን። ቀጥሎ ምንድን ነው የሚሆነው? ልክ አንተ ስትሄድ ወሬ ይቀጥላል። ያ ሰው ከኛ ጋር ምን ብሎ ነው? ቦ ባክ ሰው መስለዋል እንዴ?
አስቴርን ታጋት ይለ አዎ በቃ ምን ሰው እኮ ይለም በዚህ ዘመን ብሎ ያወራል አለ ማለት ወይ ደግሞ ሲንጸልይለት ለዚህ ሰው ይላል ሲንጸልይ ለምሲ ካላው ላይ ዝሙት መንፈስ እንዲሰበር አጸሎት እኮ አይደለም አሽሙር ነው ነግሮ ሄደን እየነገርከን ነው ማለት እስቲ የነገራችሁትን በደል መልሶ የነገራችሁ ኢየሱስ ከነገራችሁት በኋላ መልሶ የነገራችሁ ሰው አ የነገራችሁ በሚቀጥለው ዙር ደግሞ ምላስ ስቶ እኔ ምላሴን ያስጨግረኝ ጌታ ወይ ስትል ኢየሱስ እንዶ በዛ ያንተ ባልፉ እኔ መቼንም ምትቀየረው ምን አይነቱ ነው ብሎ ያለ ለሰው ነግሮብህ ሚያቅ ኢየሱስ ሰው መስሏቸዋል ብሎ ያለ አለ የለም የለም እንደርስበታል እርሱ ሊቀ ካህናችን ኢየሱስ ማለት እሱ በነገር ሁሉ ተፈትኖ ከኃጢአት በቀር ነፃ የሆነ ስለሆነ በሁሉ ነገር ኢየሱስ እውነተኛው ሊቀ ካህናታችን ነው እና ዓላማው ምንድን ነው እቺን ብቻ ነው ያዩሃት ለዛሬ ዓላማው ከእግዚአብሔር በሆነው ነገር ከሰው ተመርጦ ስለ ሰዎች የሚሾም ነው ቀርቷል በነገራችን ላይ የኢየሱስ አማላጅነት የኢየሱስ ሊቀ ክህነት ትዝ የሚለን ኦርቶዶክስ እናገኝ ነው እነጥሽ ነውኮ ብዙ ጊዜ ኢየሱስን ብዙ ሰው የሚያስቡ እንደሆነ ቸርች ውስጥ አቤት ፈላጭ ቆራጭ ፈለጠ ቆረጠ ሰነጠቀ እንጂ በደከምከው ነገር ደግሞ ጸጋን የሚሰጥና ከድካም የሚያወጣ መሆኑን አናውቅ ኢየሱስ ሊቀ ካህናት አማላጅ ነው የሚለው ነገር ትዝ የሚለን አማላጅ መሆኑኮ ትዝ የሚለን ኦርቶዶክስ እናገኝ ማርያም ልጅ ምታማልደው ኢየሱስንም ያማልደው ማርያም ልጅ ምታል ኢየሱስን አማላጃችን ኢየሱስን አማላጃችን ጥክስ ታታታታታ ይሆንና ሚማልደው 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 ቸርችን መጣ ግን አይማልደው ቸርችን መጣ ገጀራ ይዞ ቆጨ ብሎ ሁሌ እንደማወር አ የት ነበርሽ ያንዳንድሽ ምንድነው የሚያደክምሽ ምንድነው እንደዚህ መድከም አና ወይስ ሊቀ ካህናቱ ስራ አቃቂር ማውጣት ነው ወይስ እንግዲህ በሚያስፈልገን ጊዜ ሁሉ ስትደክሙ ስትደክሙ ማለት ነው ዜሮ ስትገቡ ያኔ ነው የሚያስፈልግ የሚረዳንን ጸጋ እንድንቀበል ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን በሚያስፈልገን ጊዜ ሁሉ ዜሮ ስንገባ ማለት ነው የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ ኢየሱስን ቸርች ውስጥ ማማላጅ ነው ኦርቶዶክስ እና ግን ብቻ ሳይሆን እዚህ አማላጅ ነው ተጠቀሙበት ለዚህ ነው ስለ ሊቀ ካህናት ኢየሱስ ፈረንጅ ብዙ ዘምሯል ኢትዮጵያ ውስጥ 3 ነው 4 መዝሙር ብቻ ያለ የለምኮ ስለ ሊቀ ድሮ የነበሩ ዘምሯል አንድ መዝሙር ያዲስ ኪዳን በግ ቅዱስ ካህን የጽድቅ ንጉስ ያለመድን የእውነተኛይቱ ድንኳን አገልጋይ ቅዱስ ካህን አለን በላይ በሰማይ የኮርማ ደም መስዋዕት ለኛ ያስፈልግም አንዴ ተረሽተናል በክርስቶስ ኢየሱስ ደም ቅዱስ ያዲስ ኪዳን መካከለኛ ነፍሱን ወዶ ሰጠ ሞተ ስለኛ ሚል ነበር ድሮ ያዲስ ኪዳን በግ የሚለው ቅዱስ ካህን የሚለው በዚህ ዘመን ደሞ እንትና አንድ ዘምራለች መሰለኝ አዜብ ዘምራለች ካህኔ እንደ መልከ ጸድቅ ካህኔ ለዘላለም ሹምነ ካህኔ የምትለው መዝሙራል ሌላ ምን አለ አቤት ሊቀ ካህኔ ኢየሱስ ሊቀ ካህኔ ኢየሱስ ጠበቃዬ ኢየሱስ አለልኝ በሰማይ ለነፍሴ ቀጥሎስ ቁጥሩ ስደክም የሚያበረታኝ ስወድቅ የሚረግጠኝ ነው ስደክም የሚያበረታኝ ስወድቅ ሰወድቅ ምን ሰወድቅ በውድቀቴ ማይስቅብኝ ማይስቅብኝ ቆንጆ የማን ነው ሆኖልኛል ሊቀ ካህን ሊቀ ካህን ሆኖልኛል ሊቀ ካህን አማላጄ የዘላለም ነው ወዳጄ አማላጄ የዘላለም ቁጥሮስ እኔ ቁጥር ላይ ነው ማላምናቸው ኦኬ በጣም ናይስ ጥሩ ነው እነርሱ እንዳይኖሩ ሞት ከልክሏቸው ካህናት የሆኑት ብዙዎች ናቸው እሱ ግን ዘላለም ይኖር ስለሆነ ዘወትር ይኖራል ለኔ የማለደ ጥሩ ነው ሌላ ደሞ አለ
ኢየሱስ ሊቀ ካህኔ እነዚህ የታደሶቹ አይደል? የታደሶቹ አይደል? እሲሲ በለው እነሱ ናቸው በትክክል የሚዘምሩት። ለምን ታደሶች በእንደምልጥን ታቃለ? ክርስቲናን የሚጀምሩት አዲሱን ነገር የሚጀምሩት ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ በማጥናት በየሰፈሩ እና አንደኛ ናቸው በየቤቱ በማጥናት ነው። እንደኛ በልሳና ይጀምሩ። ለዛ ነው ሲቀጥል እኛ ክርስቲናን በመጽሐፍ ቅዱስ አንጀምር በልሳን ነው እንደገባ መሾንደር ነው። እሺ ቀጥለው ካህኔ ኢየሱስ ሊቀ ካህኔ እኔና በሃል ያለው ወገኔ ዋው እሺ እንደ አሮን ልጆች ሞታይ በግር እንደ ሌዋውያን ነውር የለብህ የማይለወጥ ነው ፍጹም ክህነት በመሐላ የጸና ነውና። አዎ አሁን እነዚህ ልጅ ዘመሩትን መጨረሻው አካባቢ ላይ ትምርቱ አለና ምን ማለት እንደሆነ ያን ስንማር መዝሙሩ ስሜት ነክቶን እንዘምረዋለን። ጌታ ኢየሱስ እውነተኛ ወዳጅ ነህ